بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم ودنا يتكبراتشو يا السنة تيفي تكتتايوج عند تلمدو الدين النصيحة يميلون بروغرام جيك عربي الله إن شاء الله زاري عند تلمدو عند شيخ ودنا انت قابي جهلهن عند شيخ راساتشون عند زو سراتشوننا يتكبى بيندوانا إن شاء الله يتكسلن تفضل شيخ. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على المبعوث إلى الأحمر والأسود أجمعين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اسمي عبد البر سلمان بارالو ما شاء الله. قاسمي دا أكبابي يالو مسجد حجي يونس وين صلاح الدين مسجد يتبالون زوانا إمامني ما شاء الله. أسكد الله ما شاء الله. توسنا زتني عمت كمنها من أكل هونو نيال الزام ما شاء الله. إن صلاح الدين مسجد نو مالت متاوقو مجمّريا حجي يونس تبلو يتاوق نبارا يانن تاريخ صلاح الدين يميبالو تلك مشايخ حرار وستسل نبارو سواجتو يموتو بتنا يتكبرو بتري حجو كوابي አንዳንድ ቆሻሻዎች ይበዛሉ። በዛ ሳቢያ አህያ ምን የሚራገጥበት ስለሆነ ሱብሃንአላህ ለሐጂ ዩኑስ በመናም ይገናኙና ይነግሩታል። አረባክ እንዲሆንኩኝ እኮ የኔ ቦታ በጣም ስሚ ሁሉ ቆሽ ሆነ ያለው እንደው ጥሩ ቦታ ንጹህ ቦታ እንደው ብታደርገኝ አልዋቸው። ያን ጊዜ ይሄንን መስጂድ ሰላሐዲን ቦታሩት አላህ ማሻአላህ ከዛ ሀረር ላይ የነበረው ቦታ ሰላሐዲን የሚባል ነገር ቀረ። አይዋ ብሎ ነገሩኝ ከዚህ በፊት የሐጂ ዩኑስ ልጅ ረሂመሁላህ ባለፈው አርፈዋል። አልሐምዱሊላህ አልሐምዱሊላህ ማሻአላህ በጣም የሚያምር ቂሷን ያለው የስም መቀየርም። ውድና የተከበራችሁ ተመልካቾቻችን እንግዲህ ያው ሼህ ስማቸውን አስተዋውቀውናል። ኢንሻአላህ ዛሬ ይጀላችሁ የመጣሁት ደሞ ከነሱ ጋር የምንነጋገረው አልኢስራ ኢስራ ሰለሚለው የነብዩ ሰለላሁ ዐለይሂ ወሰለም ጉዞ ይሆናልና ሼክ እስኪ ኢስራ የሚለውን መጀመሪያ ዲፊኒሽኑን ወይም ትርጉሙን እስኪ ብትነግሩን ምን ማለት ነው? ኢስራ ማለት የለሊት ጉዞ ማለት ነው። ነብያችን ዐለይሂ ሰላቱ ወሰላም ከመካ ከመስጂድ አልሐራም እስከ መስጂድ አልአክሳ ድረስ በለሊት ያደረጉት ጉዞ ኢስራ ተብሎ ይታወቃል። እዚሁም ጋር የተጠቀሰ የቁርአን አንቀጽ አለ መሰለኝ ሱረቱ ልኢስራ ላይ ሱረቱ ልኢስራ ተብሎ በጠቅሱልን። አዎ አላህ ሱብሃነሁ ወተዓላ ሱብሃነ አለዚ አስራ ቢአብዲሂ ለይላን ሚነል መስጂድል ሐራሚ ኢለል መስጂድል አቅሳ አለዚ ባረክና ሐውለሁ ሊኑሪየሁ ሚን አያቲና ኢነሁ ሁወ ሰሚዑል በሲር ብሎ ገልጾታል። ሱብሃነ አለዚ ያ የጠራ የሆነ አላህ ይለና أسرى بعبده عند بارياون يلليت غوزو ياسغوبني يهونا بلليت ياسغوبني يهونا لنريه من آياتنا غوزو تعمراتوچاچنن اندناسايو اسغوبني نو بمالت نبياچنن عليه الصلاه والسلام تلك درجه اندالاچونا الله ياكبراچو مهونون بزيح گلزال الله ايوه ياو اندالاچوتم ሁላችንም እንግዲህ ያአላህ ባሪያዎችነን። نعم ايم هونو بعبده ني علاچو الله بعبده نو عند باريو بباريو الله اياله ليتارغو ني يطراچو سبحان الله ايه من اكل كبر نو لساچو سبحان الله انديوم شيخ ود اسراء كما درگاچو بفيت الله سبحانه وتعالى بما اشرفك بولاچو نبر يمبل نعم انا بمن لالك بولو الله سيلاچو بان تنسوني الى نفسك بالعبوديه سبحان الله باري يبله عند تطراي نبر يالوت ان اللهم كادرغو بها لهنن بعبدي بلو يالبتني تعالى الى الله سبحان الله بعبده يا الله ليت على هنيتا طرتواچوال ايوه ايوه ما شاء الله انغري يا قران انقصون لايم ان انتم اندالاچوت انغري كمكه كمسجد الحرام ودا فلسطين ودا ميغنيو مسجد الاقصى نو يتغوازت نعم كم هيداچو بفيت وين دغمو ود مسجد الحرام ميهن او اسراء كما درگاچو بفيت يتكستو نغراتو تسكي كاله يمتقسولن مثالي فاخيته وين دغمو
ኡሙ ሃኒ ቤት ነበር የተኙት የሚባልበት ሁኔታ አለ። ከዛ ወደ ቤተል መቅዲስ ወደ መስጂድ አልሐራም እንዴት እንደሄዱ ልባቸውም ተቀዷል የሚባልበት ሁኔታ አለና እስኪ ስለዚህ የተወሰነ ብታብራሩልን ሼህ። ነብያችን አለይሂ ሰላቱ ወሰለም ኡሙ ሃኒ ቤት በተኙበት ሶስት ነበሩ ይላል ሪዋያው። ታዳ ጅብሪልና ሚካኤል እንዲሁም እነሱም ሶስት ናቸው የሚርዱ ያለ ይመጡና ወዳው እዛው ይያሉ ይወርዳሉ። ወርዶ ይነጋገራሉ። የተኛው ነው የተኛውን መያዝ አለብን የተከበረው የተኛው ነው ሲባል መሐል ያለውን ይላል ጅብሪል። እንደዛ ሲል ተኝቷል። አረ በፍጹም አልተኛም ነብዩ እኮ ነው። ነብዩ ቀልቡ አይተኛም አይኑ እንጂ አይኑ ነው የሚተኛው ይላል። ከዛ በኋላ ነብያችን አለይሂ ሰላቱ ወሰለም ምን ላሉ አንስቶ ወሰዱኝና ከዚች እስከዚች ድረስ ኦፕሬሽን አረጉኝ። ዒልምና ሂክማ ሞልቶ እንደገና ደግሞ ቦታውን እንዳለ በማኡ ዘምዘም አጥቦ እንደገና ሰፍቶ አሳምሮታል ማሻአላህ። ከዛ በኋላ ይዞኝ ወደ ውጭ ወጡ። ሲወጡ በር ላይ ከበቅሎ ያነሰ ከአህያ ከፍ ያለ ቡራቅ ፈረስ ታስሮልኛል። እዚሁ ጋር ሸህ ከዛ ከኡሙ ሃኒ ቤት ወይም ፋኺታህ ከምትባለች በሚወጡበት ሰዓት በጣራ ነው የወጡት የሚባል ነገር ማለ ጣራውን ወይም ደግሞ አፈሩን ማለት ነው ቀደውት ምንም አይነት አዋራ እንኳን በእነሱ ላይ አልቦለለም ሳይነካ እና ቀጥታ በዛ ነው ይዟቸው ቀጥታ በመወሰድ ወደ መስጂድ አልሐራም ወሰዷቸው ይባላል። እና በእንደዛ አይነት ሁኔታ ነበር ያወጣጣቸው ሲሚሉን በዚህ አው ያው መጀመሪያም የገቡትም ከዛ ነው ማለት በሰማይ በዛ ከጣራው ነው አይዋ ከኮርኒሱ ነው የገቡት ማሻአላህ። ሲወጡም ያው በዛ ሁኔታ ወጥቶ ወስቶ መስጂድ አልሐራም በር ላይ ያሰሩት ያሁኑ ቡራክ ስላለ እዚሁ ጋር ደግሞ ሁለተኛ ሰይዲ ደረታቸውን የተቀደዱት ሶስት ጊዜም ነው የሚባልም ሁኔታ አለ። እውነት ነው። አንደኛው ያው በልጅነታቸው ሐሊማ ጋር ያለ ሁለተኛው عند نزول الوحي وحي በሚወርድላቸው ሰዓት በደንብ حتى يتلقى الوحي በደንብ አድርገው ጥንካሬ ማግኝተው ወህዩን እንዲቀበሉና ሶስተኛው ደግሞ አሁን እናንተ የተቀሳችሁት ነው የሚባልም ነገር አለ። ነዓም አይዋ ሪዋያው ያው የተለያየ ሪዋያ ስላሉ በዛ ሁኔታ ይገለጻል። አይዋ እና ከዛ በኋላ ወደ ቡራቅ አስጠጉኝ ይላሉ። ሲያስጠጉኝ ቡራቅ ለመቀመጥ ሲያስቡ አልገራማል በጀለም ሱብሃንአላህ ተነቃነቀ ከደስታ የተነሳ ሱብሃንአላህ እንዴ ሲነቃነቅ ይላል። በሌላ በኩል ጅብሪል አንተ አርፋህ አደባርገ እንጂ አላህ አንድም ነብይ ከዚህ በፊት የተቀመጠብህ የለም መሐመድ የበላይ ቢሆን እንጂ አላህ የተከረመ ቢሆን እንጂ ያን ጊዜ እንደገና ተረጋግቶ ጎንበስ አለ። ያን ጊዜ ነብያችን አለይሂ ሰላቱ ወሰለም ቁጭ አሉበት። አይን አንድ ጊዜ አይቶ የሚጨርሰው ያክል አንድ ይራመዳው ነው ያይኑ አርቀት ያክል አይን አይቶ የሚያበቃው ያክል አንድ ይራመደዋል። ሱብሃንአላህ። ከዛ በኋላ መንገዳቸውን ቀጠሉ። ሲቀጥሉ እንግዲህ መጀመሪያም አላህ ሊኑሪየሁ ምን አያቲና ብሏል። ብዙ ተአምራቶችን ልናሳየው ስላለ ብዙ ነገሮችን አሳያቸው በዛ ማለት ማሻአላህ። እዚሁ ጋር ሼህ ሁለት ነገራቶችን እንዲላንሳና አንደኛው ምንድነው የኡሙ ሃኒ ቤት ወይም ፋኺታ ቤቷ ምን አካባቢ ነው ይላሉ። አጂያድ ተብላ የምትጠራ ቦታ እዛ አካባቢ ነች ይላሉና ይሄ አጂያድ ተብሎ የሚጠራው ቦታ ከዚህ ፊት ነብዩና ነብዩ ሰለላሁ ዐለይሂ ወሰለምና ሰይዱና ጅብሪል ዐለይሂ ሰላም ለመጀመሪያ ጊዜ የተገናኙበት ቦታ ነው እዚህ ነው ይላሉ። ሁለተኛ ደግሞ ያው عند سدرة المنتهى ሚልማለ ይሄ ሁለተኛ ግንኙነታቸው ነው። እና እዚህ ጋር እስኪ በሚገናኙበት ሁኔታ ምን አይነት ሁኔታ ነበር ይሄንንና ሁለተኛ ደግሞ ቡራቅ የምትባለው እንስሳ ያው የጀነት እንስሳት ናት። ከነብዩ ሰለላሁ ዐለይሂ ወሰለም በፊት ነብዩላህ ኢብራሂም ካነ የርከቡሃ ይባላል። የርከቡሃ ከሚመለሱበት ነበርና ከመካ ወደ ፍልስጤም
ጠዋት ከመካ ይሄዱና ወደ ከሰዓት ደግሞ ወደ ፍልስጤም ይመለሱበት ነበር ያለው እና ስለዚህ እስኪ ስለ ሁለቱም ብትነግሩን ስለ ጅብሪልና ስለ ጅብሪልና ስለ ቡራቃ نعم يا جبريل እንግዲህ መጀመሪያም ነብያችንን አለይሂ ሰላቱ ወሰለም ይዘለም ሄድ ሲፈልክ الله سبحانه وتعالى ዘው ጀነት ውስጥ አዘጋጅቶ የነበረው ቡራቅ በዚህ ሁኔታ በሱ ባላ ፍቃድ ሄዶ ቡራቅን ያመጣል። ከዛ በኋላ ነብያችንን አለይሂ ሰላቱ ወሰለም ይዟቸው ለመሄድ ይችላል። እና ጅብሪልና ነብዩ አለይሂ ሰላቱ ወሰለም በብዛት ወደ ነብዩ የሚቀርበ ነበረው ዲህተል ከልቢ በተባለ ሰው ሱራ ነው። ብዙ ጊዜ እንደዛ ሲቀርብላቸው ሲያወያያቸው ነው የሚቆዩት። ታዲያ በዚሁ አንድ ጊዜ እስቲ አላህ በخلቀ ሱራ ሊህ ብሎታል። አይዋ አላህ በخلቀ አይነት ለመልከተ ብሎ ሲል እንግዲህ ያን ጊዜ አላህን ጠይቆ አላህ ሲፈቅድለት ልክ ክንፉን ሲዘረጋው ከሸርቅ እስከ ገርብ ያለውን ዝግት አረገ። ሱብሃንአላህ ዘጋው ጭር ሁለት ክንፍ ነበር የዘረጉትም ይባላል። አዎ ሱብሃንአላህ ገና ያለው 600 ክንፍ ነው። አይዋ ግን ሁለቷን ክንፍ ዝግት አርጎ እንዳለ ከሸርቅ እስከ ገርብ ድረስ ዝግት አረገው። አላህ ያን ጊዜ ነብያችን አልቻሉ መግዢዩን ለየት ያለ ነገር ስለገጠማቸው ራሳቸውን ሳቱ። አይዋ ሲሲቱ እንደገና ለክ መጀመሪያ በሚመጣው ሰው የአይነት ሆኖ መጥቶ ለየተል ከይብ በተባለው ብድግ አርጎ አነሳቸው። አላህ አነሳቸውና እንደገና እንደበፊቱ መወያየት ጀመሩ። እንግዲህ ቡራቅንም ቀድም እንደተከሳችሁት አይኗ ማየት የሚችለው ርቀት ያክል ነበር እግሩን የምትዘረጋው ብላችሁ ነበር። ሁለተኛ እዚሁ ጋር ደግሞ አያይዤ መመጥቀስ አንዳንድ ሰዎች ግድግዳ ላይ ቡራቅ ይያሉ የሚስሏታለች ወይም ደግሞ የሚለጥፏታለች ያ የሐቂቃ ቡራቅ ነው ማንስ ፎቶ አንስቷት ነው በዛን ሰዓት የሚለውን ምስኪ በዚሁ ይሄ ኺያል ነው። አዎ ባምሯቸው ይሳሉት ኺያል ነው ባይምሯቸው ይሆናል ብሎ ነው ያረጉት እንጂ በዛን ጊዜ ማን ነበር ማን ፎቶ አንስቷት መጣው? ሱብሃንአላህ ደስ ያላቸውን ባይምሯቸው እንዲህ መስላል የሚለውን ነው ያስቀመጡት እንጂ ይሄ ታገኙታል እሱ ነው። ኢንሻአላህ ኢንሻአላህ ወድና የተከበራችሁ የአሱና ቲቪ ተከታታዮች ኢንሻአላህ ከሸህ ጋር እንግዲህ ያማረቆ ይታያረግን ነው ከአፍታ በኋላ እንመለሳለን ባላችሁ በተጠብቁን። ውድና የተከበራችሁ የሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ወደ አዲኑ ነሲሐ ወደሚለው ተመልሰናል። ናም ሼክ እንግዲህ ስለ ቡራቅ እየተነጋገርን ነበርና ቡራቋ በመትሄድበት ሰዓት ያው በምን አይነት ሁኔታ እንደሆነ ገልጻችሁልናል። እስኪ በሚሄዱበት ሰዓት ላይ የተከሰተ ደሞ ክስተት ካለ ይሄ ከመሄዳቸው ፊት የተከሰተውን ክስተቶች አይተናል። በሚሄዱበት ሰዓት ላይስ የተከሰተ ክስተት ካለ ወይ ደሞ የሰገዱበት ቦታዎች ካለ እነዚህን በጠቅሱልን። ከዛ እንግዲህ ሲሄዱ ወደ መዲና ሲደርሱ ወርዶ ነብዩ አለይሂ ሰላቱ ወሰለም ሰላት እንዲሰግዱ ጅብሪል አላቸው። ከዛም ሰገዱ ከዛም ቀጠሉ። እንደገና ደግሞ ነብላሂ ሙሳ አላህን ያነጋገሩበት ቦታ ጡር ሲና ላይ ሲደርሱ ወረዱ ሰገዱ። እንደገና ደግሞ አሁንም ነብላሂ ኢሳ የተወለዱበት ቤተ ለህም ይባላል እዛች ጋር ሲደርሱ ወረዱ ሰገዱ። በእነዚህ እየሰገዱ ነው የሄዱት። ከዛም በኋላ ወደ በይተል መቅደስ መስጂዱ ሲደርሱ ቡራቅ ጅብሪል ወጭ አሰረውና ነብያችን ገቡ አለይሂ ሰላቱ ወሰለም። ሼክ በእነዚህ ቦታዎች ላይ እንግዲህ ወረዱ ተባሉ ሰገዱ። ከሰገዱ በኋላ ጉዞ ከጀመሩ በኋላ ነው አተድሪ አይነ ሶላይት የት እንደሰገደ ይሳካላችሁ ሲባል ከዛ ሰይዱና ጅብሪል ቦታዎችን ይነገሯቸው። እንግዲህ ቦታዎችን ስናስተውል ኢማ
ነቢያቶች የተወለዱበት ወይም ደግሞ አላህን ያናገሩበት አው የመሳሰሉ ቦታዎች ነው። በረካ ያላቸው የሆኑ ቦታዎች ናቸው። በሸሪዓ ክብር የሚሰጡ የሆኑ ቦታዎች ናቸው። እና እነዚህም ቦታዎች ላይ መርጦ ስገድ ያለበት ምክንያት እስኪ ለምንድን ነው የሚለውን በዚሁ ብጠቅሱልን። ለተበሩክ ነው ወይስ ምንድን ነው የተፈለገበት የሚለውን። ናም አው ይሄ ላኽላፍ የለውም። በአጠቃላይ ወርደህ ስገድ ማለት እነዚህ ቦታዎች የተከበሩ ቦታዎች ስለሆኑ በረካ እንዲያገኙ ለተበሩክ ነው። ምክንያቱም ወመን ዩዐዝም ሻዒረላሂ ሊለም አላህ የተከበሩ ቦታዎችን የሚያሊቅ ሰው ብሎ እኮ ይገልጸዋል። ስለዚህ እነዚህ ቦታዎች እያንዳንዳቸው አንቢያዎች ከአላህ ጋር የተነጋገሩበት እንደዚሁም ደግሞ ጥሩ ኸይር የተገኘበት ስለሆነ እንዲሰግዱ ያዘዛቸው ለተበሩክ ነው። በረካው እንዳያመልጣቸው በረካውን እንዲያገኙ ነው። ስማ ከሄዱ በኋላ ያው ቤተል መቅዲስ እንደደረሱ እዚህ ጋር ቤተል መቅዲስ የሚባለው አንዳንድ ሰዎች ግራ ይገባቸዋል። እና እስኪ ይሄኛው ነው መስጂድ አልአቅሳ ወይስ ያኛው ነው የሚለውንም ለምን አንዳንድ ሰዎች ግራ እየተጋቡም ነው ያሉት በዚህ የትኛው ነው በሚለው የሰኽራው ነው ወይስ መስጂድ አልአቅሳ ነው? ሁለቱም ተቀራራቢ አንድ ቦታ ላይ ስለሆነ አይዋ ሰኽራ የተባለው ድንጋይ ናት። አይዋ ወደ ሚዕራጅ ሲወጡም ረሱል እሷን ነበር እሷን ነው እሷ ላይ ረግጠው ነው። አዎ በእሷ ነው በሩም በዛ በኩል ነው የሚል ነገር ስላለ ስለዚህ ዋናው ቤተል መቅደስማ ያኛው መስጂዱ ነው እንጂ ይሄማ ሰኽራዋ እሷን በእርግጥ አላህ ክብር የሰጣት ያከበራት ስለሆነች እሷም እንዳለች ሆና ዋናው ግን መስጂዱ የገቡበት ያንን ነው። ያንን በሚገቡበት ጊዜ ሲገቡ አንቢያዎች ከመጀመሪያ እስከ መጨረሻ ጥቅጥቅ ብሎ ነበር ያገኟቸው። ሲገቡ ለሰይድ ያቀባበል ለሰይዳችን ዓለይሂ ሰላቱ ወሰላም ያው መጀመሪያም ከሳቸው ኑር ነው ይሄ ሁሉ የተከለቀው። ከዛም ሲገቡ ሞልቶ ጠብቋል ከአደም ጀምሮ ያለ። ከዛ ሊቆሙና ቦታ ፈልጉ እንደ ተዋዱአቸው ሊቆሙ ሲፈልጉ ከኋላ ሊቆሙ ሲቆሙ ሲፈልጉ አይደለም ያንተ ቦታ እዚያ አይደለም እዛ ነው ሚህራቡ ጋር ሚህራቡ ነው አላቸው ጅብሪል። ሱብሃንአላህ አረ አይደለም በፍጹም ብሎ እዛው ፊት ለፊት ሚህራቡ ጋር ወሰዳቸው። ሁሉም አንቢያ ከኋላ ሆነ እሷቸው ፊት ሆኖ አሰገዱ። ማሰገዳቸውስ ምንን ያመላክታል የሚለውን እስኪ ኢማም ሆኖ ማሰገዳቸው ማሰገዳቸው ለሁሉም አንቢያ የበላይ መሆናቸው አስከታይ መሆናቸው የሁሉም ደግሞ አርአያ ወይም ደግሞ የፊት መሆናቸውን አላህ ያከበራቸው መሆኑን ይገልጻል። እዚሁ ጋር አንዳንድ ዑለማዎችም የሚሉት ነገር አለ መሰለኝ። ቡራኳ ያው ከመጡ በኋላ ፀሐይ መጀመሪያ የምትወጣበት በሆነችው በር አስራዋት ቀለበት ነገር አለች እና በዛች ቀለበት ነገር ላይ አስራዋት ገብተዋል ና ወዲያው ወደ ጀነት ተመልሳለች ይባላለች። ቡራኳ ሰይዲ ከመጡባት በኋላ የጀነት እንስሳት ነች ወደ ጀነት ተመልሳለች የሚባል ና እስኪ ይሄስ እንዴት ነው? ወደ ጀነት ተመልሳለች ተመልሳለች። አዎ እንግዲህ ሩዋያው እንዳለ ሆኖ እንደዛው እንደታሰረች ከጨረሱ በኋላ ስራቸውን ሚዕራጁን ጨርሶ ሲመጡ እዛው ጠብቃለች ይላል። እዛው ጠብቃ በእሷው ቁጭ ብሎ ወደዚህ የተመለሱበት መንገድ አለ የሚሉም አለ። ስለዚህ ወደ ጀነት በዛች ሰዓት ጀነትን ዘይራ ደርሳ ለመምጣት አላህ እንግዲህ ችሎታ የሚያቅተው ነገር የለም። ማሻአላህ። ስለዚህ እዛው ከሰገዱ በኋላ የተለያዩ ነገሮችን የተነጋገሩበት መንገድ አለ። ከአንቢያዎቹ ጋር የሙሳን ከሊሙላህ እንዳደረጋቸው ኢብራሂምን ኸሊሊ እንዳላቸው ነብላህ ኢሳ ደግሞ ሩሒ እንዳላቸው ያ ሁሉ ተገልጾ ለነቢዩ ሲነገራቸው አና አብዱላሂ ወረሱሉ አሉ። ይህን አርማ ነው የመረጡት። አና አብዱላሂ ወረሱሉ
እኔ አላህ መልእክተኛና ባሪያ ነኝ። ማሻአላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ከሼክ አብዱል በርጋ የነበረን ቆይታ ይሄንን ይመስላል። ኢንሻአላህ ከነሱ ጋር እንግዲህ ያው ገና ነው የዛሬው ፕሮግራም ነው እንጂ ያጠናቀቅነው። በሚቀጥለው ደግሞ በኢስራ ላይ ምን ነገራቶችን አይይ ይለውን ኢንሻአላህ ይዘን እንቀርባለን። እስከዛም استودعكم الله والسلام عليكم ورحمة الله وبركاته